መንግስት ከእናንተ ምን ፈልጓል ወይስ እናንተ ምን መንግስት ማይፈልገው ነገር አድርጋችኋል? ከመስከረም 30 በኋላ ሀገሪቷን ለመምራት የሚችል ህጋዊ ቅብልነት ያለው መንግስት የለም። አሁን አቶ ዳውድ ስለዚህ የድርጅቱ ሊቀመንበር ናቸው ማለት ይችላል? ሊቀመንበሩ ሰዓት ምክትሉን ጠቅላይ ሚኒስትር ቢሮ ጋበዙ። ጠቅላይ ሚኒስትር ቢሮ ኦነግን ወክሎ ተናገሩ። የኦሮሞና የአማራ ፖለቲካ ፓርቲዎች ባደረጉት ስምምነት ውስጥ እኛም ነበርን፣ አውሎ ሚዲያም ነበር። አቶ ቀጀላ ከፈረሙት ውስጥ አንዱ ኦነግን ተክተው ነው። እናንተ በርግጥ መግለጫ አውጣችኋል ከዛ በኋላ? ይሄንን ማን ነው ተጠያቂ የሚያደርጋቸው? አሁን የታሰሩ ሰዎችን ነግሬያለሁ። ከመስከረም 30 በኋላ እነዚህ ሰዎች ፍርድ ቤት አንቀርብም ማለት ይችላል። ፍርድ ቤት እኛ ላይ ምንም አይነት ውሳኔ ማሳለፍ ስልጣን የለውም ማለት ይችላል። ማንነት መሰረት ያደረገ ጥቃት ድርሷል ሲባል የእምነት ተቋማት ላይ እምነትን መሰረት ያደረገም ድርሷል ሲል መንግስትም ሰብአዊ መብት የገለጸው ስለሆነ ንብረትም ጭምር ሲወድም ደግሞ ዝም ትላላችሁ እናንተ? ግልጽ የሆነ የብልጽግና ፓርቲ አጀንዳ ነው። ብልጽግና ፓርቲ ከወራት በፊት የቻላቸውን በማስማማት ወደ ራሱ ለመመለስ ያልቻለውን ደግሞ በኃይል ለማፈራረስ ውሳኔ አድርጎ እየተንቀሳቀሰ እንደነበረ እናውቃለን። በቀን 20 ብር ይሰጣል፣ አንድ ሽሮ ግን 25 ብር ነው። አስበው እንግዲህ ምሳ ቁርስ እንኳን አይበሉ እራት እንኳን አንድ ሽሮ እንበላለን ብሎ 5 ብር ተጨማሪ ያስፈልጋቸዋል ማለት ነው። የቁም እስረኛ ናቸው የሚለውስ አቶ ቀጀላ እዛ መድረክ ላይ ፈረሙት ነገር ህጋዊ ነው ብሎ የተቀበለው አካል ነው የሚጨነቅበት እንጂ እኛን አይመለከተንም ብለን ማድረግ የምንችለው ይሄንን። እዚህ እኛ እንኳን አመተን ከጠየቅናቸው ውስጥ ምሳሌ ኮሎኔል ግመቹ አያና፣ አቶ ዳዊት አብደታ እንደታሰሩ ነው የምናውቀው። አሁን ፖለቲካዊ ቀውሱ ከበፊቱ ተባብሶ የኢኮኖሚ የጸጥታ ቀውስ እያንጃበበ ነው ያለው። ህጋዊ እስር ቤት እንኳን ሳይሆን አንድ ሰዋራ ቦታ ያስቀመጠው ኃይል ለእኛ ስብሰባ ለማዕከላዊ ኮሚቴ ስብሰባ ተጨንቆ ቢሮችንን ሲጠብቅ አንዳች የሆነ ሴራ እንዳለ ተገንዝበናል። እኛን ግን አሁን ተጠሪነታችን የተቋቋመበት ዓላማ የኦሮሚያ ምድር፣ የኦሮሚያ ህዝብ፣ ኦሮሞ ህዝብ፣ ኦሮሚያ ውስጥ የሚኖር ዜጋ በሙሉ ነፃና ሰላማዊ ኑሮ እንዲኖር ነው የምንታገል። ኦሮሚያ ሰላም መሆን ማለት እነሱም ነግዶ አትርፎ የሚኖሩበት አካባቢን የማረጋጋት ስራ ነው። የኦሮሞ ህዝብ ከየትኛውም ብሔር ብሔረሰብ ጋር ግጭት የለውም። ጥሉ ትግሉ ከስርዓት ጋር